mute yourself guys. Okay, now let me continue. አሁን እዚህ ጋር በደንብ እንደምታዩት ምን አለኝ ማለት ነው ስቱደንት የሚባል ቴብል አለኝ እዚህ ጋር ኮርስ የሚባል ቴብል አለኝ ኮርስ የሚባል አለኝ እዚህ ጋር ግሬድ የሚባል ቴብል አለኝ ማለት ነው ግሬድ የሚባል ቴብል ኮርስ የሚባል ቴብል ስቱደንት የሚባል ቴብል አለኝ ኦኬ ጉድ አለመደጋገማቸው የመጀመሪያው ድግግሞሽ ፕራይመሪ ኪ እንዳይደገም ማድረግን አቮይድ አድርጌዋለሁ ኦኬ ስለዚህ the next step ምንድነው ማደርገው partial dependency ማስወገድ ማለት ነው ምንድነው partial dependency በደንብ ያው አንደርስታንድ ታደርጉ ማለት ነው ኦኬ እዚህ ጋር አሁን እንግዲህ ማንን ልጠይቅ ነው እንበልና ማርታን በጠይቃት ማለት ነው መመለስ አይተበቅብሽም ዲፓርትመንት አይዲው አንድ ነው ይላል ዲፓርትመንት ኔሙ ማን ነው ማትስ ነው እዚህ ጋር መተን ዲፓርትመንት አይዲው አንድ ማን ነው ስልሽ ይሄው ማትስ ነው ድጋሚ ማለት ስለዚህ ዲፓርትመንት አይዲው ማወቅሽ ዲፓርትመንት ኔሙን እንድታውቂ ያደርግሻል ማለት ነው ያ ምን እየተባለ ይጠራል partial dependency እየተባለ ይጠራል ማለት ነው ይሄ ማለት ምን ማለት ነው the department id is partially dependent on department name is partially dependent on partial department id ማለት ነው ስለዚህ አይዲው እና ኔሙ partially dependent ናቸው ማለት ነው therefore ይሄንን አቮይድ ለማድረግ ተመልከቱ እንግዲህ ይሄ ማለት ምን ማለት ነው ይሄን ሁሉ መድገም አይተበቅብኝም እኮ ማትስ የሚለው ያስፈልገኛል አያስፈልገኝም ስለዚህ ምን አደርጋለሁ ተመልከቱ እነዚህ ሁለቱን ኮፒ አደርጋቸዋለሁ በደንብ ይሁን ይሄንን ኮፒ ላድርገው እዚህ ጋር እዚህ መጥቼ አንድ ቴብል ልፈጥር ነው ማለት ነው ተመልከቱ እዚህ ጋር አንድ ቴብል ልፈጥር ነው ምንና ምን የሚባል ዲፓርትመንት አይዲ እና ዲፓርትመንት ኔም የሚባል ስለዚህ አንድ ማለት ማትስ ነው አልኩት ሁለት የሚባለው ይቺን ላስወግዳት ዲሊት ልበላት ይችኛዋን ዲሊት ሮውስ ከሄር ይገው እንደዚህ ሆነልኝ ማለት ነው ተመልከቱ አይዲ እና ዲፓርትመንት አይዲ እና ዲፓርትመንት ኔም አለኝ ማትስ እና ሂስትሪ የሚል አንድ ማለት ምንድነው ማትስ ነው ሁለት ማለት ምንድነው ሂስትሪ ነው ስለዚህ ምን አደርጋለሁ ማለት ነው ይሄንን ነገር አጥፋዋለሁ ማለት ነው አያችሁ 500 ተማሪ ቢኖረን ማቴማቲክስ ዲፓርትመንት ያለ ሰው ማትስ የሚለውን 500 ጊዜ ጽፍ ነበር በፊት አሁን ግን በቃ ኮምፕሊትሊ ይሄን ባስወግደው ይወገድልኛል ማለት ነው ተመልከቱ ዲሊት አደረኩት አሁን ምን አደረገልኝ ማለት ነው ዲፓርትመንት አይዲ ማን ነው ሲለኝ ከዚህ ዲፓርትመንት አይዲ ጋር አገናኘዋለሁ ማለት ነው ይታያችኋል ስለዚህ ይሄ ዲፓርትመንት ኔም የሚባል አንድ ዲፓርትመንት የሚባል አንድ ቴብል አለኝ ዲፓርትመንት ኔም እና ዲፓርትመንት አይዲ የያዘ ታያችሁት አሁን ሶስተኛ ቴብል ፈጠርኩ ማለት ነው ከዛ ይሄና ይሄ በምን ይገናኛሉ በዚህ ዲፓርትመንት አይዲ ማለት ነው therefore እዚህ ልምጣና ምን ያያረኩ ነው ማለት ነው እንግዲህ ተመልከቱ ቴብላችን ከአንድ ወደ ብዙ አደገ ማለት ነው አይደል ዘን ይሄን እንዳያመጣዋለሁ ይሄና ይሄ ይገናኛሉ ማለት ነው look at here now this department id is connected with this department id ማለት ነው ያያችሁ ተማሪ ስለዚህ ዮሴፍ የትኛው ዲፓርትመንት ነው ያለው ብትባሉ አንድ ተወስዱና ኦኬ ማቴማቲክስ ዲፓርትመንት ነው ያለው ትላላችሁ ከዛ አየለስ የት ዲፓርትመንት ነው ያለው ብትባሉ ዋንን ተወስዱና ኦኬ you know what history ዲፓርትመንት ነው ብላችሁ መናገር ትችላላችሁ ማለት ነው አሁን ምን አይነት እንትን አለው ተመልከቱ በደንብ ኦኬ ሂስትሪ ነው ካልኩት ከዛ ዲፓርትመንት አይዲ ዋን ደግሞ በደንብ እንግዲህ ይሄ ማለት partial dependency የሚባለውን የነገርኩባችሁ ማለት ነው አሁን ግን ምን ይባላል ዲፓርትመንት አይዲውን ካወኩኝ እኮ የትኛው ፋክልቲ ውስጥ እንደሚማር አውቀዋለሁ ተመልከቱ አንድ ማለት ናቹራል ሳይንስ ነው አንድ ማለት ናቹራል ሳይንስ ነው ሁለት ማለት ሶሻል ሳይንስ ነው እያለ እየነገረኝ ነው ማለት ነው ይሄ ደግሞ ምን ይባላል ትራንዚሽናል ዲፔንደንሲ ይባላል ማለት ነው ትራንዚሽናል ዲፔንደንሲ ማለት ምን ማለት ነው አይዲውን ካወኩት ፋክልቲ አይዲውን አውቃለሁ ፋክልቲ አይዲውን ካወኩት ፋክልቲ ኔሙን አውቃለሁ ብዬ መናገር ማለት ነው therefore ይሄንን አቮይድ ማድረግ አለብኝ ትራንዚሽናል ዲፔንደንሲውን አቮይድ ማድረግ አለብኝ ያንን አቮይድ ለማድረግ ምን አደርጋለሁ እነዚህን ከት አደርጋቸዋለሁ ኮምፕሊትሊ በደንብ እንግዲህ አሁን ምን ሆነ ማለት ነው እቺ ነገር አመጣታለሁ እዚህ ዲፓርትመንት አይዲ ላይ አደርጋታለሁ ተመልከቱ እንግዲህ እንዴት እንደሚሆን ማለት ነው ከዛ ግልጽ ይሆንላችኋል ኦኬ እዚህ ጋር ልምጣ ይሄን ፋክልቲ አይዲ ብዙ ጊዜ መጻፍ አይተበቅብኝም ሁለቱን ላስወግዳት ተመልከቱ ይሄን ዲሊት ላድርገው ሄሪጋው ዲሊት ሮውስ አልኩት ተመልከቱ ፋክልቲ አይዲ እና ፋክልቲ ኔም አለኝ እዚህ መጥቼ እዚህ ዲፓርትመንት ላይ አንድ ኮለመን ጨምራለሁ በደንብ አንድ ኮለመን ጨምራለሁ to the right እዚህ ልምጣና ፋክልቲ አይዲ የሚባል ፋክልቲ አይዲ ማትስ ዋን ነው ሂስትሪ ደግሞ ፋክልቲ አይዲ 2 ነው አልኩ ተመልከቱ በደንብ እንግዲህ ይሄን እንደዚህ ላድርገው ትንሽ ሰፋ ላድርገው እዚህ ጋር እንደምታዩት ምን አደረኩኝ ፋክልቲ አይዲን ወሰድኩኝ እና ፋክልቲ ኔምን እዚህ አመጣሁ እዚህ ጋር ወስጄ ምን አደረኩኝ ፋክልቲ አይዲ እና ፋክልቲ ኔምን አታች አደረኩት ማለት ነው ተመልከቱ አሁን ምን ማለት ነው ዲፓርትመንት አይዲውን ሳውቅ ዲፓርትመንት አይዲውን ካወቅኩኝ የትኛው ፋክልቲ ላይ እንደሆነ አውቃለሁ ማለት ነው ስለዚህ ትራንዚሽናል ዲፔንደንሲውን አስወገድኩ ማለት ነው therefore ይሄ ፋክልቲ እና ይሄ ዲፓርትመንት በምን ይገናኛሉ ማለት ነው በፋክልቲ አይዲ ይገናኛሉ ማለት ነው now let me bring this guy here እንደዚህ ይሆናል ማለት ነው አሁን ተመልከቱ ዮሴፍ የትኛው ፋክልቲ ተማሪ ነው ብትባሉ የዮሴፍን አይዲ ተወስዳላችሁ ዲፓርትመንት አይዲው አንድ ነው ትላላችሁ
ዲፓርትመንት አይዲ አንድ ፋክልቲው ምንድነው ስትሉ ፋክልቲው ናቹራል ሳይንስ ነው ይላቸዋል። ሁለት ማለት ደግሞ ሶሻል ሳይንስ ነው ይላቸዋል ማለት ነው። ይሄ ምን ይባላል? ትራንዚሽናል ዲፔንደንሲ ይባላል። ፓርሻል ዲፔንደንሲ የሚባለው ደግሞ ቅድም እንደነገርኳችሁ ዲፓርትመንት አይዲውን በማወቃችሁ ዲፓርትመንት ኔሙን ማወቅ ትችላላችሁ ማለት ነው። እንዲህ ያደረጉን የምንሰራ ከሆነ ይሄ ምን እየተባለ ይጠራል ማለት ነው? ኖርማላይዜሽን ይባላል ማለት ነው። ኦኬ ኖርማላይዜሽን ማለት ይሄ ነው። there are three basic ኖርማል ፎርምስ ሶስት አሉ። አክቹአሊ አራት እና አምስት ናቸው ያሉት ኖርማል ፎርሞች፣ ግን ሶስቱ ብቻ ይበቃቸዋል ለጊዜው ብዬ ነው የተውኩት ማለት ነው። ፈርስት ኖርማል ፎርም avoiding duplication or redundancy ነው። ሰከንድ ኖርማል ፎርም partial dependency ነው። ሰርድ ኖርማል ፎርም transitional dependency ነው ማለት ነው። ይሄ ነው እንግዲህ በአጠቃላይ አሁን ዳታቤዛችንን መርጠናል። እንግዲህ አንድ ቴብል ስንት ሆነ ማለት ነው? 1 2 3 4 5 ሆነ ማለት ነው። አንድ አዳም አይደል ይሄ ሁሉ ሰው የሆነው። ስለዚህ እንደዛ እንደማለት ነው። አሁን ከዚህ በኋላ የሚቀጥለውን እናያለን ማለት ነው። ለእያንዳንዱ ኮለመን ዳታ ታይፕ እንሰጣለን። ለዚህ ኮለመን ዳታ ታይፕ ማን ነው የሚለውን ማለት ነው። አያችሁት? ስቱደንት አይዲ ምን አይነት ዳታ ታይፕ ይኖረው፣ ፈርስት ኔም ምን ይኖረው፣ ላስት ኔም ምን ይኖረው የሚለውን ኤክስፕሌን እያደረኩላችሁ እመጣለሁ ማለት ነው። then the next stage ምንድነው የሚሆነው? ያንን ነገር ከሰራን በኋላ ከዳታ ታይፑ በተጨማሪ the next step ምንድነው የምናደርገው? ኦኬ ወደዚህ ላምጣላችሁና ይሄን ነገር እንዲህ ላድርግላችሁ። ኦኬ ከዛ ቀጥለን ምንድነው የምናደርገው? ከዳታ ታይፑ ቀጥለን ኖርማላይዝ አድርገናል። ከዛ ኪዎችን ዲፋይን እናደርጋለን ማለት ነው። ይሄን ይመስላል በአጠቃላይ እንግዲህ የዳታቤዝ ማኔጅመንት ሲስተም ትምህርት ለዛሬ ማለት ነው። in the future we'll continue from there and then next week we'll see all this ይሄንን ነገር መጨረስ አለብን። በአንድ ሳምንት ውስጥ ነው የምንጨርሰው። ዛሬ አዲስም ስለሆናችሁ ኢንትሮዳክሽንም ስላለው ነው ዝም ብዬ የሰጠኋችሁ